እንደ ዜጋ ኢትዮጵያን በትናንት መነጽር አይተን ትናንት የነበረችበትና ዛሬ ያለችበት ተጨባጭን ማየት እድለኞች ነን ብዬ አምናለሁ። በዚህ ጊዜ ብዙሃኖች ህይወታቸውን የከፈሉበት ማንነታቸውን ያሳለፉበትና እቺ ቀን እንድትመጣ ናፍቀው ብዙ ማንነታቸውን ሰጥተውበት የተከፈለ ዋጋ ውጤት ድምር ሆኖ ዛሬ ይህን ቀን አይተናል። እንደዚህ አይነት ስለ ፍቅር፣ ስለ አንድነት፣ ስለ መተሳሰብ፣ ስለ መከባበርና በጋራችን ሀገር ስለመለወጥ የሚያስቡ በፍቅር መሻገር የሚያስቡ መሪዎች ቻገር ላይ እንዲመጡ ህዝባቸውን ደራሳቸው ማየት የሚችሉ መሪዎች እንዲመጡ ምክንያቱ ነው እየተመለከተና ያለ ነው። ስለዚህ እንደ ማህበረሰብ እንደዚህ ጋር ሁላችንም እንደዚህ አይነት መሪ አግኝተን እንደዚህ አይነት የለውጥ አየርና የተጀመረ ጅምር ተመልክተን ይሄን ለውጥ እንዲቀጥል ካላደረግን እንደዚህ ጋር በታሪክም ተወቃሾች ነን። እንደ ትውልድ ደግሞ ሁልጊዜ የኛው እንደሞች ታናናሾችና እንዲሁ ሀገሪቱ ስትረግመን ምትኖርበት ተጨባጭ ውስጥ እናልፋለን። የኔ ማስተበቅ ኃላፊነት ያንተም የኔም የንቺም ሁላችንም የዜጎቻችን ግዴታ ኃላፊነት ነው። ይሄን መወጣት ካልቻለን ግን ታሪክን በትክክል አልተረዳንም፣ ትናንት የነበረው ጠባሳንም ረስተናል ማለት ነው። ያኔ ክፋት አየር ተለውጦ ዛሬ የፍቅር አየር በሚነፍስበት ጊዜ ይሄ ፍቅር እንዳይቀጥልና ይሄ በመሐከል ያለ መልካም ትስስር እንዳያድግ እንዳይጎለብት እንቅፋት የምንሆን ሰዎች ካለን መቼም መልካም መስራት ትልቅነት መገለጫ ነው። ግን መልካም መስራት ባንችል ክፋታችንን መሰብሰብ ካልቻልን ግን ለዚች ሀገር ጥቁር ጠባሳ እየጣልን እየሄድን ነውና የታሪክም ተወቃሽ እንደ ትውልድ የምንጠየቅበትም ጊዜ ሩቅ እንደማይሆን ማሰብ መቻል አለብንና እጅ ለእጅ ተያይዘን ሁሉም በያለበት ኃላፊነቱን ቢችል መልካም ሰርቶችን ሀገር ማሳደግ ያለውን ለውጥ ማስቀጠል፣ ባይችል ደግሞ እጁን በመሰብሰብና ከክፋቱ ራሱን በመቆጠብ ያለው ነገር ተጠብቆ እንዲሄድ የማድረጉን ኃላፊነት እንዲወጣ ነው አደራምለው። ሁላችንም ይሄን መስራት ከቻል እቺ ሀገር እንደ ሀገር ባጭር ጊዜ የማትለወጥበትና የምናፍቃት የምንስላት ዋጋ የከፈልናት ሀገር ተለውጣ ማናይባት ጊዜ ሩቅ ይሆናል ብዬ አላስብም። ያ እንደሚሆን ደግሞ ተስፋ አለኝ። ኢትዮጵያኖች ለሀገራቸው ካላቸው ክብርና ፍቅር እችን የማስቀጠል ኃላፊነትን የመሸከም እንዲሁ አቅም ያጣሉ ብዬ አላስብም። እንደምንወጣው ተስፋ አድርጋለን። ይሄ ትውልድ ታሪክ ይሰራል ብዬ አምናለሁ። እንግዲህ አላህ እችን ሀገር ጠብቀው የተጀመረውን ለውጥ አስቀጥለው ከሚያልፉት ትውልዶችና መልካም ሰሪዎች አድርገን ብዬ አስባለሁ። አመሰግናለሁ።